ሰላም ውድ ተመልካቾቻችን የዕለቱ መረጃዎች ይዘንላችሁ ቀርበናል በቅድሚያም ማርስ ዜና በኩሪፍቱንና አልማ ዘመቻ አምሰሁልት የተሰማ ረው ግብረ ኃይል የመጀመሪያው ዙር ገቢ ማሰባሰቢያ አመራ ግብርንና ቀጥ አቅጣጫዎችን በተመለከተ ስብሰባ አካሄደዋል በኩልፌና አካባቢው አብያተ ክርስቲያናት ህብረት የተዘጋጀው የጸሎት ፕሮግራም ተጠናክሮ መቀጠል ተነገረ አመታዊው የህንጸት የምጽሐፍ ውቅና ስነስርዓት መቃረቡ ተገለጸ ከመረጃዎቹ ጋር ከእናንተ ጋር ምን ቆየውን የአማኔ ሌብ እንዲሁም ጽጌሬዳ አለሙ በጋራ በመሆን ነው አብራችሁን ቆዩ በኩሪፍቱንና አልማዝ ዘመቻ 52 የተሰማራው ግብረ ኃይል የመጀመሪያው ዙር ገቢ ማሰባሰቢያ መራ ግብርና ቀጣይ አቅጣጫዎችን በተመለከተ ስብሰባ አካሄደ የካቲታ በተካሄደው በዚህ ስብሰባ በመጀመሪያው ዙር የነበረውን እንቅስቃሴ በመገብገብ አቅጣጫዎችን ተቀምጠዋል ግብረ ኃይሉ ከጠቅላይ ጸሐፊው ጋር ባደረገው ቆይታ በተደረገ የገቢ ማሰባሰቢያ መራ ግብር የተሰበሰበው ገንዘብ ከቤተ እምነቱ አቅም አንጻር ጥቂት እንደሆነ ሁሉም የግብረ ኃይሉ አባላት የተስማሙ ሲሆን ያላቸውን አቅሟማጡ ያልሰሩ ቀጠናዎችን ህብረቶችንና አጥቢያዎችን የመለየት ስራ ሰርተዋል መዋቅራዊ ችግሮች የጉዳዩን አንገብጋቢነትና የመዋጫውን አይቀሬነት አለመረዳት እንዲሁም የግንዛቤ እጥረት እንደ ችግር የተነሱ ሲሆን ለእነዚህ ጉዳዮች መፍትሄ ለመስጠት ምን መደረግ እንዳለበት ውይይት ተካሂዷል በስብሰባውም ከአጥቢዎች ተሰብስቦ ለኩሪፍቱ አገልግሎት በተከፈተው አካውንት ያልገባ ገንዘብ በመኖር ምክንያት በመጀመሪያው ዙሪያ የተሰበሰበውን ገንዘብ አጠቃላይ መጠን ይፋ እንዳልተደረገም ተጠቅሷል በመቀጠልም የኩሪፍቱን አልማዘመቻ በአመርቂ ስኬት ለማጠናቀቅ ቀጤውን የግብሪያሉን እርምጃ በመወሰን ስብሰባው ተጠናቋል ባህላባና ሙዳት አጥቢያዎች ብረት የኩሪፍቱን ናልማ ዘመቻ በተመለከተ ግንዛቤ ማስጨበጫ መርሃ ግብር መከናውኑ ተገለጸ የካቲት 16 2016 ዓ ምት ባህላባና ሙዳት ቢያዎች ብረትና በዶዮ ገናና ዙሪያው አጥቢያዎች ስለ ኩሪፍቱ ማዕከል በቂ ግንዛቤ ማስጨበጫ መርሃ ግብር መከናወኑን ከህብረቶችና ከቀጠናው ግብር ኃይል እንዲሁም ከመሪዎች የሚጠበቀው ሚና በተመለከተ በቦርዱ ውሳኔ ተሰጥቷል የካቲት 17 2016 ዓ ም በሃላባ ቁጥር 1 ቃለ ህይወት ቤተ ክርስቲያን ኩሪፍቱ ማዕከል ገቢ ማሰባሰቢያ ስራ መሰራቱን ያሳወቁት በስፍራው የተመደቡት የግብረ ኃይሉ አባላት በእለቱ የቤተ ክርስቲያኒቱ የታዳጊ ልጆች አመታዊ ክብረ በዓል ቀን ስለ ኩሪፍቱ አሁናዊ ሁኔታና ስለ ገቢ ማሰባሰቢያ መርሃ ግብር ሰፋ ላለ ህዝብ ለማሳወቅ እንደረዳቸው ግብረ ኃይሉ አባላት አሳውቀዋል ባህላባና ሙዳ አጥቢያዎች ህብረት በደዩ ገና እና ዙሪያው አጥቢያዎች ህብረት እና ባህላባ ቁጥር አንድ ቃለ ህይወት ቤተ ክርስቲያን ቀኝ እጃቸውን የሰጡትን የህብረቱንና የቀጠናውን መሪዎች አመስግነዋል በኩልፊና አካባቢ አቤተ ክርስቲያናት ብረት የተዘጋጁ የጸሎት ፕሮግራም ተጠናክሮ መቀጠሉ ተገለጸ የጹምን የጸሎት ፕሮግራሙ የካቲት 11 የተጀመረ ሲሆን ለተከታታይ አንድ ቀናት እስከ መጋቢት አንድ ድረስ የሚቀጥልም ይሆናል በኮልፊና አካባቢያ ቤተክርስቲያና ትብረት የተዘጋጀው ይህ የጾምና ጸሎት ፕሮግራም ዋና ዓለማውን አማኞች ክርስቶስን በመምሰል ወደሚገኝ ብረትና አንድነት እንዲያድጉ መጸለይ ቤተሰቦች የክርስቶስና የቤተክርስቲያን ምሳሌ ሆነው እንዲገለጡ በጸሎት ማጥጋት በኢትዮጵያ ያሉ ቤተክርስቲያናት በአንድነት እንዲያዙና ለተጠሩለት ወንጌል እንዲኖሩ ማበርታት እግዚአብሔር በምድራችን የጀመረው መልካሙን ስራ እስከ ፍጻሜ እንዲያስቀጥልና አንጻራዊን ሰላም በዘላቂ ሰላም እንዲለውጥ መጸለይ እንዲሁም በአፍሪካ የመጣው እድገት እንዲቀጥልና ሰላማም እንዲረጋገጥ መጸለይ አድርጎን የተነሳው ከካቲታ 11 እስከ 17 ድረስ የምመናን ጸሎት በአጥቢያ ቤተ ክርስቲያን የተካሄደ ሲሆን የካቲታ 18 የተጀመረው የአገልጋዮችን የምመናን የጋራ የጸሎት ጊዜ በአጥቢያ ቤተ ክርስቲያናት እስከ የካቲት 24 ድረስ የሚቀጥል ይሆናል በመጨረሻም ከካቲት 25 እስከ መጋቢት አንድ የቤተ ክርስቲያናት የአገልጋዮችና የምመናን የጋራ ጸሎት ጊዜ በማድረግ የጾም ጸሎት መራ ግብሩ እንደሚጠናቀቅ ተገልጿል አመታዊ የህንጸት የመጽሐፍ እውቅና ስነስርዓት መቃረቡ ተገለጸ ቤተ ክርስቲያንን በሁሉም አቅጣጫዎች ማነጽን አላማው አድርጎ የተነሳው ህንጸት በየዓመቱ በወንጌላውያን ክርስቲያን ጸሐፍት ለተጻፉ መጽሐፍት እውቅና ይሰጣል የዚህ ዓመት የሕንጸት የመጽሐፍ እውቅና ስነ ስርዓትም ተቀርቧል። ህንጸት የመጽሐፍ ክበብ በ2015 ዓ ም በወንጌላውያን ክርስቲያን ጸሐፍት የተጻፉ እጩ የሆኑ መጽሐፍትን በተመረጡ ዳኞች እንዲሁም በመጽሐፍ ክበቡ አባላት ያገኘውን ድምፅ በማሰባሰብ ዝግጅቱን አገባዷል መርሃ ግብሩ በፊታችን ቅዳሜ የካቲት 23 ቀን 2016 ዓ.ም. በሳፋየር አዲስ ሆቴል ከ9 ሰዓት ጀምሮ እንደሚካሄድ ከህንጸት ማህበራዊ ሚዲያ ያገኘነው መረጃ መላክታል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ አገራት ወደ አገኘናቸው መረጃዎች እናልፋለን። የዩዚዝ የሚሽን አገልግሎት መስራች በቅርቡ በታንዛኒያ በተከሰተ የመኪና አደጋ ህይወታቸው ባለፈው 11 ሚሽነሮች ምክንያት አገልግሎቱ ጥልቅ አዘኑ ውስጥ እንደሆነ አሳውቁ በ1960 የተመሠረተው ዩዝ ዊዝ ሚሽን አገልግሎት 11 ሚሽነሪዎች በሞቱበትና ስምንት ሚሽነሪዎች በከባዱ በተጎዱበት የመኪና አደጋ የተሰማውን ሀዘን ገልጿል የአገልግሎቱ መሪ የሆኑት ከኒንጋም በዓለም ዙሪያ ያሉ ግለሰቦች ቤተሰቦችና የአገልግሎቱ አካላት በሙሉ በጥልቅ አዘን ውስጥ ናቸው ከሟቾቹ መካከል በግል የማውቃቸውና የመወዳቸው መኖሯቸው ደግሞ ለእኔ ያዘኑ ንጥፍ ድረብ ያደርገዋል በዚህ ጊዜ በእግዚአብሔር ማንነት ላይ ከመደገፍ ውጪ ምንም አይነት አማራጭ የለም ሲሉም ተደምጠዋል በዩኒቨርሲቲ ኦፍ ኔሽንስ የማስተርስ ትምህርት መራ ግብር ላይ ተሳትፈው የማህበረሰብ እድገት ፕሮግራምን ለመከታተል ወደ ማሳይ መሬት በሁለት ባስ ሚሽነሪዎች የመጨረሻ ቀናቸው አስደሳች እንደነበረ ከኒንጋም ተናግረዋል በማህበራዊ ሚዲያ በተሰራጨው ምስል ሚሽነሪዎች ይጭ ቀናት ጌታ የሰራት የሚለውን ዝማሬ በጋራ በመዘመር ወደ ማሳይ ሲያቀኑ ነበረ ፍሬን በበጠሰ መኪና አማካኝነት አደጋው የደረሰ ሲሆን በአደጋው የአገልግሎቱ ከፍተኛ አመራሮች ጭምር ብዙዎች መሞታቸውንም ከኒንጋም ጠቅሰዋል መረጃውን ከክርስቲያን ፖስት አገኘ ነው የዓለም አቀፍ ጴንቴኮስቲያዊው ቤተ ክርስቲያን መጋቢ ኮሬ ተርነር በዝሙት ምክንያት አገልግሎት ማቆሙን አረጋገጠ መሰረቱን አውስትራሊያ ካደረገው ከኒውማ ቤተ ክርስቲያን ግሎባል ዋና መጋቢነት ከሳምንታት በፊት የወረደው ኮሪ በቤተ ክርስቲያን ውስጥ ከምታገለግል ሴት ጋር ያልተገባ ግንኙነት እንደነበረው አምኗል በአገልግሎቴ የምታውቁኝ ያመናችሁኝ እንዲሁም ላለፉት ሀያአምስት ዓመታት ከአገልግሎቴ ጋር በተለያዩ መንገድ ግንኙነት ያላቸው ወገኖች በሙሉ በቅርቡ ከዝሙት ጋር ተያይዞ በእኔላይ የሰማችሁት ክስ በአሳዛኝ ሁኔታ እውነት ነው ሲል በአገልግሎቱ የፌስቡክ ገጽ ላይ አስፍሯል እንደ ኢሮፒያን አቆጣጠር 2023 መጨረሻ ልቤን አልጠበኩም ከታመኑ መንፈሳውያን አባቶች እርዳታ አልጠየኩም ለነፍሴ ወሳኝ የሆኑ ውሳኔዎችን አልወሰንኩም ወይም በቂ ጊዜ ወስጄ በአካባቢ ካለው ትግል አላረፍኩም የሚለው ከጻፋቸው ሀሳቦች ይጠቀሳሉ ስሜቴንና የመወሰን አቅሜን እንደ ጉም በሸፈነው መታለል ኃጢአት ውስጥ በመግባት ከእግዚአብሔር ጋር ያለኝን ግንኙነት ትዳሬን ባህሬን እንዲሁም ጥሬን አደጋ ውስጥ እያለው በዚህም እግዚአብሔር ቤተሰቤንና ቤተ ክርስቲያኔን በድ እያለው ለዚህም ጥፋቴ እግዚአብሔርንና እናንተን ከልቤ ይቅርታ ጠይቃለሁ ሲል ሀሳቡን አጋርቷል ተርነር ከባለቤቱ ከሲሞን ተርነር ጋር በመሆን እስከ ፈረንጆቹ አዲስ አመት የሂልሶንግ አይነት ዘይቤ የምትከተለው ና በአሜሪካ እንዲሁም በታይላንድ አጥቢያ ቤተ ክርስቲያኒቱን ሲመራ የቆየ ሲሆን በሁኔታዎች ምክንያት እርሱም ሆነ ባለቤቱ ከአገልግሎታቸው ወርደዋል ተርነር ባለፈበት ነገር ሁሉ ጥለውት ያልሄዱትንና ከጎኑ የቆሙትን ቤተሰቡን አመስግኗል መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ናቸው መረጃዎች ወደ መጨረሻው ስናልፍ ቻይና ትዳር የመሰረቱ ዜጎቿን እንደምትሸልም ገለጸች ከአንድ ቀጥሎ ሁለተኛው ግዙፍ ህዝብ ቁጥር ባለቤት የሆነችው ቻይና በየአመቱ የሚወለዱ ህጻናት ቁጥር እየቀነሰባት ይገኛል ሀገሪቱ በየአመቱ የሚወለዱ ህጻናትን ቁጥር ለመጨመር የተለያዩ ማበረታቻዎችን በማድረግ ላይ ስትሆን አሁን ደግሞ ዣን የተሰኘችው ግዛት አዲስ ትዳር ለሚመሰረቱ የግዛቲቱ ነዋሪዎች ሽልማት አዘጋጅታለች እንደ ሮይተርስ ዘገባ ይቺ ግዛት አዲስ ተጋቢዎች የጋብቻ ማስረጃቸውን ለሚያቀርቡ ዜጎች የሎተር ጣ ያዘጋጀች ሲሆን ለአሸናፊዎች 97000 ዶላር ሽልማትና ሌሎች ስጦታዎችን እንደምትሰጥ አስታውቃለች በዣን ግዛት ያሉ ተጋቢዎችን ከመጋቢት አንድ ጀምሮ እስከ ቀጣይ ሁዳር ወር ድረስ የሚያገቡ ጥንዶችን የተለያዩ ማበረታቻዎች እንደሚሰጥም በዘገባው ላይ ተጠቅሷል ቻይና ላለፉት ዓመታት ዜጎቿ ከአንድ ልጅ በላይ እንዳይኖራቸው የሚከለክል ህግ የነበራት ሲሆን ይህ ፖሊሲ ወደ ሁለት ልጅ ብታሻሽልም ዜጎቿ ግን ልጅ የመወለድ ፍላጎታቸው እየቀነሰ መጥተዋል ተብለዋል በቻይና የተጋቢዎች ቁጥር መቀነስ ልጅ ወልዶ ለማሳደግ የሚፈጀው ገንዘብ ከፍተኛ መሆንና ከትዳር ውጭ ለሚወለዱ ህጻናት መንግስታዊ አገልግሎቶችን መከልከል አዲስ ለሚወለዱ ህጻናት ቁጥር መቀነስ ዋነኛ ምክንያቶች እንደሆኑ ተገልጿል በኢሲያ በተለይም በጃፓን ደቡብ ኮሪያ ና ቻይና አዲስ የሚወለዱ ህጻናት ቁጥር በየአመቱ እየቀነሰ ሲሆን መንግስታት ዜጎቻቸውን ልጆችን እንዲወልዱ በማበረታታት ናቸው መረጃውን ካለን አማሪ ነው ውድ ተመልካቾቻችን እስካሁን ድረስ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ ከእናንተ ጋር አብረን የቆየ ነው እኔ ጽጌሬ ዳለሙ እንዲሁም አማኖል ደቢሶ ከመላው የስቱዲዮ ባለሙያዎች ጋር ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተየታችሁን እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ደውላችሁ ልታሳውቁን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታል